እንግዲህ በመጽሐፍ ቅዱስ ውስጥ አለት ሆኖ የተጠቀሱ ነገሮች ኦልድ ተስታመንት ላይ ቢኖሩ በቀጥታ ኒው ተስታመንት ላይ ስንመጣ ስለማን ነው ማለት ነው የሚያወራው? ስለ ክርስቶስ ነው። ደን አሁን እስራኤላውያን የጠጡት አለቱን ሳይሆን ከአለቱ የወጣውን ውሃ ነው። እንግዲህ ይህንን ሐሳብ ይዘን ውሃ በአዲስ ኪዳን በሁለት መልኩ ተጠቅሶ እናገኛለን። ኖርማሊ የሚፈስ የሚጓዝ የሚንቀሳቀስ ውሃ ሲሆን ከመንፈስ ቅዱስ ጋር የተያያዘ ፍቺ አለው። ዮሐንስ 4:14 ላይ ስንሄድ ጌታ ኢየሱስ ክርስቶስ በውሃ ጉድጓድ አጠገብ ያገኛትን ሳምራዊት ሴት ሲያወራት አንድ ነገር ተናግሯል። ከዚህ ውሃ የሚጠጣ ተመልሶ ይጠማል፣ እኔ ከምሰጠው ውሃ የሚጠጣ ግን ለዘላለም ምን አይሆንም አይጠማም፣ ይልቁኑ ለዘላለም የሚመነጭ የሚፈልቅ የውሃ ምንጭ ይሆናል ብሎ ይናገራል። እንግዲህ ለመንፈስ ቅዱስ ከስላሴ ጋር በተገናኘ መልኩ ስናይ ኢየሱስ ክርስቶስ ሉቃስ 24 ላይ አብ የሰጠውን ተስፋ ልክላችኋለሁ፣ ዮሐንስ ላይ ደግሞ ብሄድ ይሻላችኋል፣ እኔ ካልሄድኩ አጽናኙ አይመጣም ብሎ ይላል እና ሄዶ ደግሞ ከዛ መንፈስ ቅዱስ ኢየሱስ ክርስቶስ በአብ ቀኝ እንደተቀመጠ ሲወርድ እናያለን እና ይህን ነው እንግዲህ ጴጥሮስ ሲያስረዳ አሁን የምታዩትን አፈሰሰው ብሎ ክርስቶስ ይሄንን ስጦታ እንደላከ ይናገራል እና በፕሮቴስታንት እምነት ተከታይ ወንጌላውያን አማኞች ዘንድ እንግዲህ መንፈስ ቅዱስ ከአብ ከወልድ የሚሰርጽ ነገር ግን ራሱን የቻለ አምላክ እንደሆነ የራሱ የሆነ ፐርሰን እንዳለው ይታመናል። ከዚህ አንጻር ኢየሱስ ክርስቶስ እኔ ከምሰጠው ብሎ ሲል ስለ መንፈስ ቅዱስ ስለ ማውራቱ ግልጽ ነው። ዮሐንስ 7:37 ላይ ከበዓሉም በታላቁ ይልና በኋለኛው ቀን ኢየሱስም ድምፁን ከፍ አድርጎ ጮኸ ብሎ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ መጽሐፍ እንደሚል የሕይወት ውሃ ወንዝ ከወዱ ይፈልቃል ብሎ ሲል እንመለከታለን። እንግዲህ ኢየሱስ ክርስቶስ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ካለ በኋላ ይህንንም ስለምን ተናገረ ነው የሚለው ሊያምኑ ያሉት ስለሚቀበሉት ስለ መንፈስ ቅዱስ ተናገረ። ኢየሱስ ገና አልከበረምና መንፈስ ቅዱስም አልወረደም ነበር ብሎ ይላል። እንግዲህ በዚህ አይነት መልኩ ውሃ መንፈስ ቅዱስን በማመልከት ተጠቅሶ የምናገኝ ሲሆን፣ በሌላ መልኩ ደግሞ ውሃ የእግዚአብሔርን ቃል ወክሎ ወይም ምሳሌ ሆኖ ተጠቅሶ እናገኛለን። በአዲስ ኪዳን ዮሐንስ 15:3 ላይ ስንመለከት ኢየሱስ ክርስቶስ ስለ ወይኑ ግንድ ታሪክ እየነገራቸው ዞር ይልና ደግሞ ለደቀ መዛሙርቱ እናንተስ አሁን ከሰማችሁት ቃል የተነሳ ንጹሐን ናችሁ ይላል። ማለት ነው ቃሉ የማንጻት ጉልበት እንዳለው ይናገራል። እንግዲህ ንጹሐን ናችሁ ካለ በኋላ ዮሐንስ 17:9 ላይ ደግሞ ስንሄድ እንደዚሁ አስተምሯቸው ጸልዮ ምናምን መጨረሻ ላይ አንድ ነገር ሲናገር ታያላችሁ። 17:9 ላይ ቃልህ እውነት ነው በእውነትህም ቀድሳቸው ብሎ ይላል። እንግዲህ ቃሉ የመቀደስ ጉልበት እንዳለው እዚህ ቦታ ላይ ይናገራል። የማንጻት የመቀደስ ጉልበት እንዳለው መዝሙር 119 ውስጥ ደግሞ ሄደን ብናነብ የበለጠ ተብራርቶ እናገኛለን። ዳዊት ምንድን ነው የሚለው? ጎልማሳ መንገዱን በምን ያነጻል? ቃልህን በመጠበቅ አይደለምን? ብሎ ሲናገር እናያለን። እንደገና አንተን እንዳልበድል ቃልን በልቤ ውስጥ ሰወርኩ ብሎ ይናገራል። በርካታ ቦታዎች ላይ ቃሉ የማንጻት የመቀደስ ጉልበት እንዳለው የምናገኝ ሲሆን በኤፌሶን 5:26-27 ባለው ክፍል ውስጥ ጳውሎስ ክርስቶስ ቤተ ክርስቲያንን እንዴት እንደወደዳት፣ እንዴት እንዳነጻት፣ እንዴት እንዳሳመራት በኮንትራስት በማድረግ በማወዳደር ሲናገር በውሃ መታጠብ ከቃሉ ጋር በሆነ መንጻት እንደሆነ ይናገራል። እንግዲህ በቃሉ እንዳነጻት እንደቀደሳት ይናገራል። ያዕቆብ 1:18 ደግሞ ቁልጭ ባለ መልኩ ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን ይላል። ወለደን የሚለውንና በእውነት ቃል የሚለውን አስምሩበት። እንግዲህ በዚህ ክፍል እንደምንመለከተው መወለዳችን ዳግመኛ ወይም ልደታችን በእውነት ቃል እንደሆነ በቀጥታ ተጠቅሶ እናገኛለን። እንደዚሁ አንደኛ ጴጥሮስ 1:23 ላይ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም
በሕያውና ለዘላለም በሚኖር ተመልከቱ እዚህም ጋር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ ይላል። ያችሁ እዚህም ጋር ስለ ዳግመኛ ልደት ነው የሚናገረው። ዮሐንስ 3:5 ላይ ኢየሱስ የተጠቀመውን ቃል ያዕቆብ ተጠቅሞታል። እንደገና ደግሞ ጴጥሮስ በቀጥታ የተጠቀመው ሲሆን ከዳግም ልደት ጋር በተያያዘ መልኩ ቃሉን ጠቅሰው እናገኛለን። ጴጥሮስ ምንድን ያለው? ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ ነገር ግን በሕያው ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ ይላል። እንደዚሁ አንደኛ ጴጥሮስ 2:1-3 ስትመለከቱ ለመዳን ይላል። እንደገና ደግሞ እንድታድጉ ብሎ ይልና አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃሉን ወተት ተመኙ ይላል። ለመዳን ለማደግ ከድነታችን ጋር ተያይዞ የእግዚአብሔር ቃል ተጠቅሷል። በመንፈሳዊ ሕይወታችንም ከማደግ ጋር የእግዚአብሔር ቃል ተጠቅሶ እናገኛለን። እንግዲህ እነኚህ ክፍሎች እንደሚያሳዩን ከድነት ጋር በተያያዘ ወይም ደግሞ ከዳግም መወለድ ከውስጣዊ ለውጥ ጋር በተያያዘ የእግዚአብሔር ቃልና መንፈስ ቅዱስ ተጠቅሰው እናገኛለን። ስለዚህ በዮሐንስ 3:5 ላይ ያለው ክፍል በውሃና ከውሃና ከመንፈስ ብሎ ሲል ውሃ የእግዚአብሔር ቃል መሆኑን አመልካች ሆነው እናገኛለን። ይሁን እንጂ ብዙ ጊዜ ጥምቀት ያድናል ብለው የሚሞግቱ ሰዎች የሚያነሱት ሐሳብ ማርቆስ 16:15 ብቸኛ ሆኖ የተጠቀሰውን ክፍል ነው። ማርቆስ 16 ምንድነው የሚለው? ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ይላል። እንግዲህ ጥምቀትና ድነት ተያይዞ የተጠቀሰበት ብቸኛው ይሄ ነው። እንግዲህ መጽሐፍ ቅዱስ ውስጥ አስተምሮ አድርገን አንድን ሐሳብ ለመውሰድ የግድ 2 እና 3 የመጽሐፍ ቅዱስ ማስረጃዎችን ልናገኝለት ይገባል። 2 እና 3 የመጽሐፍ ቅዱስ ማስረጃ ባልተገኘበት ዶክትሪንን መመስረት ክሬት ማድረግ አንችልም። ይሁን እንጂ ይህም ሐሳብ እነሱ ለሚሉት ሐሳብ ያስረግጣል፣ ማስረጃ ሊሆን ይችላል ብለን እንኳን ብናስብ ሙሉ አይደለም። ምንድን የሚለው ያመነ የተጠመቀ ይድናል። ምንድን ነው ሪዛልቱ? ድነት ነው ማመን መጠመቅ። ግን እዚያው ክፍል ውስጥ ግን ምንድን ነው የሚለው? ያላመነ ግን ይፈረድበታል። ግን ብሎ ሲል ኤክሰፕሽን አለው። ያላመነና ያልተጠመቀ አላለም፣ ያላመነ ግን ይፈረድበታል ነው። አሁን ከዚህ ሐሳብ የምንረዳው ጸሐፊው ሊል የፈለገው ነገር ድነትን ማን ነው ለማግኘት እምነት እንደገና ደግሞ ከእምነት በኋላ ጥምቀት እንዳለ የሚናገረው። ኤክሰፕሽናሊ ግን ፍርድ የሚያመጣው ወይም አንድ ሰው የሚፈረድበት ባለመጠመቁ ሳይሆን ባለ ማመኑ እንደሆነ ይናገራል። ቅድም ባነሳናቸውም ክፍል ውስጥ ዮሐንስ ወንጌል ምዕራፍ 3 በበቂ ሁኔታ እስከታች ድረስ ሄደን ስናነብ ሙሉ አውዱን ከፍርድ ጋር በተያያዘ የተነሳው ማመንና አለማመን ነው። በሚያምን አይፈረድበትም፣ በማያምን ግን ይፈረድበታል ብሎ በቀጥታ ተጠቅሶ እናገኛለን። ስለዚህ ይሄ ሐሳብ ሊያስኬድ አይችልም። ምናልባት ጥምቀት የሚያድን ከሆነ በክርስቶስ ጎን ላይ የተሰቀለው ወንበዴ እንዴት ሊድን ቻለ ብለን ጥያቄ ስናነሳላቸው ምላሻቸው ያ ወቅት የብሉይ ኪዳን ወቅት ነው፣ በብሉይ ኪዳን ሕግ ስር ስለሆነ ሰውየው ያለው በዚያ ወቅት ስለ ጥምቀት ክርስቶስ ስላላነሳ ጥምቀት አይመለከተውም የሚል ምላሽ ይሰጡናል። እዚሁ ደግሞ ጥምቀት ያድናል ለሚል አስተምህሮ ማስረጃ አድርገው የሚያነሱት ዮሐንስ 3:5 ወይም ሙሉ 3ን ስንመለከት ይህም ክፍል ክርስቶስ ኢየሱስ ከመሰቀሉ ከመሞቱና ከሞት ከመነሳቱ በፊት የነበረ ክፍል ስለሆነ ሐሳባቸው እርስ በርሱ አንዱ አንዱን ይጥላል። ስለዚህ እዛኛው ጋር ወንበዴውን ስታነሱ ክርስቶስ ከመሰቀሉ በፊት ነው፣ የጥምቀት ስርዓት በማቴዎስ 28:19-20 ላይ እንደተጠቀሰው አልተሰጠም ነው ብሎ የሚሉት። እዚህ ጋር ግን ሐሳባቸውን ለመደገፍ ሲመጡ ዮሐንስ 3 ላይ ይህንን ሐሳብ አያነሱም። ለምን? በዚህ ወቅት ይህንን ሲናገር ክርስቶስ ገና አልተሰቀለም፣ አልሞተም፣ ሞቶም አልተነሳም፣ ድነት አልተፈጸመም ፉሊ ማለት ነው። ነገር ግን ይህንን ስፍራ ጥምቀት ያድናል በሚል ሲያነሱት እንመለከታለን። ለመሆኑ ጥምቀት ያድናል? መጽሐፍ ቅዱስ በበርካታ ቦታዎች ላይ አስረግጦ የሚነግረን ነገር
دنت كريستوس يسوس بمسك الله بسرعه السرعة يتتناكك مهونون سلزي يهنن يتتناكك عن يدنت برنامج دكمو يسولج سيسما ويمسياوك آمين بلو بأمنت مكابل ويم وده يوتو أو مجابزنو يعلبت إفيسون هولت سمنت سكزتين يعلون كفل سن ملكت أجاو بأمنت عدنو أجوالي أجاو بأمنت عدنو أجوالي سلزي مانم انداي مكا كسرا عيدا لميلا سلزي كريستوس يسوس بمسك الله يسرعو سرا إيالة كريستوس يسوس بسرعو سرا لي ليلا نجر مجمر باكي አይደለም ድነቱ የጎደለው የቀረው ነገር አለ ስለዚህ ይሄንን የጎደለው ነገር ደግሞ በስራ ልናሟላው ይገባል እንደማለት ነው እንደማለት ነው እንግዲህ ጥምቀት ውስጣዊ ድነትን ያስገኛል ወይ ከውስጣዊ ልደት ጋር ይገናኛል ወይ የሚል ሐሳብ ነው መጀመሪያ ደረስ አድርጌ አነሳሁትና ድነት ቶታሊ ውስጣዊ ነው ዳግም ልደት ውስጣዊ ነው ቅጽበታዊ ነው የማይታይ ውስጣዊ ነው በተግባር ግን የሚገለጥ የምናየው ነው ልክ ነፋስ ዛፍ ሲያወዛውዝ በስራው እንደምንለየው ሁሉ ከመንፈስና ከውሃ ወይም ከቃሉ የተወለደ ሰው መቼ እንደተወለደ ላናውቀው መቼ እንደተለወጠ ላናውቀው እንችላለን ቅጽበታዊ ስለሆነ ነገር ግን በአክሽን በተግባር በሚያሳያቸው ባህሪያትና እንቅስቃሴዎች ያ ሰው ዳግመኛ መለወጡን ልንረዳና ልናውቅ እንችላለን እንግዲህ ጥምቀት ውጫዊ ስርዓት ነው ብለን ስንል ጌታ ኢየሱስ ክርስቶስ በማቴዎስ 28 19 እስከ 20 ታላቁ ተልእኮ በመንለው ውስጥ ተዛዝ ሰጥቶ እናያለን ወደ አዛብ ይሄ አዛብ የሚለው ኢቶንስ ይለዋል ላቲኑና ኢቶንስ ማለት ደግሞ ኢትኒክ ግሩፕ ማለት ነው አዛብ የሚባሉት ከእስራኤል ውጪ የሆኑ ህዝቦች ሲሆኑ የተለያየ ቋንቋ የሚናገሩ ህዝቦች ናቸው ወደ አዛብ ሁሉ ብሎ ሲል በርካታ ቋንቋ ወደሚናገሩ ህዝቦች ማለት ነው ስለዚህ ከአህዛብ ጋር በተያያዘ መልኩ ጌታ ኢየሱስ ክርስቶስ የታላቁ ተልእኮን ትእዛዝ ሲሰጥ ሂዱ ብሎ ስበኩ ይላል መስበክ ይቀድማል ከዚያ በኋላ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ይላል ምናልባት እዚህ ጋር ያወዛግብ የሚችሉ ነገሮች ሊነሱ ይችላሉ በቤተ ክርስቲያን ካለው ትሬንድ አንጻር ነገር ግን አንድ ሰው ካመነ ባመነበት ክስበት ምጩ ሁኔታና ቦታ ላይ ካለ ከመጠመቅ ምንም የሚከለክለው ነገር የለም ኢትዮጵያዊ ጃንደረባ ፊሊጶስ በሰረገላው ላይ አግኝቶ ወንጌልን ካብራራለት በኋላ ሲገባው እነሆ ውሃ እንዳልጠመቅስ የሚከለክለኝ ነገር ምንድን ነው ብሎ ሲል በፍጹም ልብህ ብታምን ተፈቅዷል ይለዋል ይህንን ካለ በኋላ ኢየሱስ እርሱ የእግዚአብሔር ልጅ እንደሆነ አምናለሁ አለ ኮንፌሽኑ ኢየሱስ የእግዚአብሔር ልጅ እንደሆነ እዚህ ላይ ነው እምነቱ ቤዝ ያደረገው ያረፈው ዘን ይሄንን ደግሞ መፈጸሙን በውስጣዊ ተፈጸመው ልደት ደግሞ በውጫዊው መልኩ ቴስቲፋይ ለማድረግ ውሃ ውስጥ ገብቶ ተጠምቆ ሲወጣ እናያለን ስለዚህ ጥምቀት የሚለው ቃል በግሪክ ባፕቲዞ ማለት ሲሆን ባፕቲዞ ከሚለው ደግሞ እንግሊዘኛው ድራይቭ ተደርጎ ባፕቲዝም የሚል ትርጉም ተሰጥቷል ይሄ ባፕቲዞ ማለት በውሃ ውስጥ መሸፈን በውሃ ውስጥ መዘፈቅ በውሃ ውስጥ መቀበር ሙሉ በሙሉ መሸፈንን የሚያሳይ ሲሆን እንግዲህ ጥምቀት በውስጣችን የተፈጠረውን የማይታየውን ልደት ፊዚካል በሆነ መልኩ በውጫዊ ስርዓት የምንመሰክርበት ነው ይሄንን ለማሰገድ መጽሐፍ ቅዱስ ውስጥ ሮሜ ውስጥ ቆላሲያስ ውስጥ የተጠመቀን ሁላችን ከክርስቶስ ጋር አንድ መሆናችንን ማሳያ እንደሆነ ከሞቱ ጋር መተባበራችንን ያሳያል እንግዲህ ውሃ ውስጥ ስንጠልቅ ክርስቶስ እንደሞተ እኔ ሞቻለሁ ማለት ሲሆን ከውሃ ውስጥ ስንወጣ ደግሞ ክርስቶስ ከሞት በትንሳኤ እንደተነሳ እኔም ደግሞ ከርሱ ጋር ተነስቻለሁ በአዲስ ህይወት ደግሞ መመላለስ ጀምሬያለሁ ብለን ከሞቱና ከትንሳኤው ጋር መተባበራችንን የምንገልጥበት ነው ስለዚህ ድነት ውስጣዊ ሲሆን ጥምቀት ግን ውጫዊ ስርዓት ነው እንግዲህ ያመነ ሰው ሁሉ መጠመቅ ይችላል መጠመቅ ስላለበት ደግሞ ስም ሲናገር በአፍ በወልድ በመንፈስ ቅዱስ ስም ብሎ ነጠላ ያደርጋዋል ብዙ ስሞች አላለም ስም ነው ያለው በዚህ ስም መጠመቅ እንዳለብን ይናገራል እንግዲህ አንድ ሰው ካመነ ከፍርድ ይድናል መጽሐፉ የሚያስረግጠው ይሄንን ነው
ካመነ በኋላ ግን እድነቱ ለመፈጸም ክርስቶስ ደግሞ ራሱ ተጠምቆ እኛንም እንድንጠመቅ ስላዘዘ ትእዛዙን ከመጠበቅ አንጻር ብትወዱኝ ትእዛዜን ጠብቁ ስላለ እኛም ደግሞ ልንጠመቅ ይገባል። እድሉ አጋጣሚው አቅሙ እስካለ ድረስ የዳነ ሰው መጠመቁ መልካም ነው። እንግዲህ የጥምቀትን ምናልባት ኦርደር ብዙ ጊዜ ሰዎች እንደ መከራከሪያ ያነሱታል። በአንድ ወቅት ላይ ክርስትና እየተስፋፋ ሲሄድ ቆስጠንጢኖስ የተባለ ንጉስ ክርስትናን እንደመቀበሉ ሮማዊ ንጉስ ክርስትና የመንግስት ሃይማኖት የሆነበት ወቅት አለ። የመንግስት ሃይማኖት መሆኑን ተከትሎ ፐርሲኩዌሽን ጋብ ብሏል፣ ወይም ደግሞ ስደቱ ጋብ አለ። ሰዎች ሁሉ ስደት አልባ ከሆነ ክርስትና ለምን አንቀበለውም በሚል ብዙ ሰዎች ወደዚህ ኮንቨርት ሲያደርጉ በቤተ ክርስቲያን ውስጥ መጨናነቅ ይፈጠራል። ደን ቤት ለቤት የነበረው አምልኮ በመጀመሪያ ደረጃ በቢልዲንግ እንዲቀየር ይደረጋል። መንግስት ህንፃ እያሰራ ሰዎች በህንፃ ውስጥ እንዲሰበሰቡ ይደረጋሉ። በሁለተኛ ደረጃ ወደ ቤተ ክርስቲያን ከመጎረፋቸው የተነሳ ሰዎችን ወደ ብስለት ለማምጣት ለመያዝ አስቸጋሪ እንደመሆኑ አንድ ሰው ክርስቶስ ኢየሱስን ከተቀበለ በኋላ ለአንድ ዓመት ያክል ተከታታይ ይሄ በተለምዶ እምነት ማጽኛ ወይም ፋውንዴሽን የምንለውን ትምህርት እንዲማር ተደርጎ ዓመት ከቆየ በኋላ ይጠመቃል። እንግዲህ ያንን ተሞክሮ በመያዝ ነው ዛሬም በወንጌል አማኞች ዘንድ አንዳንዶች ጋር 6 ወር፣ አንዳንዶች ዓመት፣ አንዳንዶች 2 ወርም 3 ወርም ሊሆን ይችላል እንደዚህ ትምህርቱ የተሰጠ። ሰዎች ከዛ በኋላ የጥምቀትን ስርዓት እንዲቀበሉ ይደረጋል። መጽሐፍ ቅዱስ የሐዋርያት ስራ ላይ እንደምናየው ያመኑት በሐዋርያት ትምህርት እንጀራን በመቁረስ በጸሎት እንደዚህ ይተጉ ነበር ብሎ ይላል። እና ያመኑ ሰዎች እንዳመኑ ወዲያው ጥምቀትን ሲቀበሉና ወደ አጥቢያ ቤተ ክርስቲያን አባልነት ሲጨመሩ እናያለን። ስንድን የክርስቶስ አካል ውስጥ ነው የምንጠመቀው። የእግዚአብሔር መንፈስ ወደ አካልነት ይቀላቅለናል፣ ወይም በቃሉና በመንፈስ በሆነ ልደት በክርስቶስ አካል ላይ ስንሰፋ። ስንጠመቅ ደግሞ በውሃ በቤተ ክርስቲያን በአጥቢያ ደረጃ መቀላቀላችንን የምንገልጽበት ሌላው ነገር ነው። እንግዲህ ጥምቀት ውጫዊ ስርዓት ወይስ ውስጣዊ ልደት በሚል ያነሳሁት ሀሳብ ይህንን ይመስላል። ሌላው ጥምቀት ያድናል የሚሉ ሰዎች የሚያነሱትን ሌላ አንድ የመጽሐፍ ቅዱስ ክፍል የአንደኛ ጴጥሮስ ምዕራፍ 3 ቁጥር 18 እስከ 22 ያለውን ደግሞ በቀጣይ ክፍል ይዤ እቀርባለሁ። እስከዛው ሰላም ሁኑልኝ። ጸጋው ይብዛላችሁ።